ሰላም እንዴት ናችሁ? ውድ የዚህ ቻናል ተከታታዮች በዛሬ ቪዲዮ የምናየው እንዴት ፎቶአችንን ፕሪሴቶችን ተጠቅመን እንደ ቤዝ ተነስተን ኤዲት እናደርጋለን፣ ከለሩን እንሰጣለን የሚሉትን በዛውም ቱሎቹን ምን ያደርጋሉ የሚለውን አንድ ላይ እያየን እንሰራለን። ተከታተሉ። እሺ ቪዲዮውን ከመጀመራችን በፊት አንድ ጥያቄ መጥቶልኝ ነበረ። ይህም ጥያቄ ምንድነው? ላይትሩም ክራሽ እያደረገ አስቸገረኝ የሚል ጥያቄ ነው። አዎ እኔም ጋር ያስቸግራል። ይሄ የሆነበት ምክንያት ሶፍትዌሩ አፕዴት በሆነ ቁጥር ከፍ ያለ ሃርድዌር በመጠየቁ ምክንያት ነው እንጂ በሌላ ነገር አይደለም። ምክንያቱም ቅርብ ጊዜም ከሁለት ሳምንት በፊት እንደዚሁ አፕዴት አድርገውታል ላይትሩምንም ፎቶሾፕንም፣ ነገር ግን ለውጥ የለውም። ስለዚህ ያለን አማራጭ ምንድነው? ኦልደር ቨርዥኖችን መጠቀም ነው ማለት ነው። ስለዚህ በተለይ ሎጎ ወደዚህ ከመቀየሩ አሁን ወዳለው ሎጎ ከመቀየሩ በፊት ያለውን ላይትሩም መጠቀም አንደኛው አማራጭ ነው። ወይም ከዛ በፊት ያሉትን ላይትሩም መጠቀም ነው። ይህን ስታደርጉ ክሬቲቭ ክላውድ ኮምፒውተራችሁ ላይ ሳይን ኢን አድርጋችሁ ከሆነ ሎግ አውት በሉት። ምክንያቱም አውቶ አፕዴት ራሱ ስለሚያደርግ ኮምፒውተራችሁ ከኢንተርኔት ጋር የተገናኘ ከሆነ። ሁለተኛው አማራጭ ምንድነው? የእሱን አልተርኔቲቭ የሆነውን የራሱ የአዶቤን ምርት መጠቀም ነው። ካሜራ ነው ይባላል። ሙሉ ለሙሉ አንድ አይነት ነው። የሚሰራው ስራ አንድ አይነት ነው። የፎቶሾፕ ፕለጊን ነው። ኖርማል ጂፔጎችንም ከፎቶሾፕ እዛ ላይ ወስዳችሁ ኤዲት ማድረግ ትችላላችሁ። እንዲሁም በቀላሉ እዛው ፎቶሾፕ ላይ ማስገባት ትችላላችሁ። እንዲሁም ነፃ ነው። ከላይትሩም እኩል ነው አፕዴት የሚደረገው። ፊቸሮቹም አንድ አይነት ናቸው። በጣም ጥቂት ነገር ብቻ ነው የሚለያቸው። ስለዚህ ሙሉ ለሙሉ ወደዚህ ሺፍት ማድረግ ትችላላችሁ። ወደ ዛሬ ቪዲዮ ስንገባ የምጠቀመው ፎቶ ይሄ ነው። ሮ ፋይል ነው። ምንጊዜም ፎቶ ስታነሱ በሮ ፋይል አንሱ። ኤዲት የምታደርጉት ፎቶ በተቻለ አቅም ሮ ፋይል ቢሆን ጥሩ ነው። መጀመሪያ ምንድነው የምናደርገው? ክሮፕ እናደርገዋለን። ኦልሬዲ እኔ ቀድሜ ክሮፕ አድርጌዋለሁ። ለሶሻል ሚዲያ ፖስት 4:5 ነው የሚሆነው፣ ወይም 16:9። 4:5 ክሮፕ የምታደርጉት መቼ ነው? ፎቶዋችሁ 9:16 ሲሆን ነው። ፎቶዋችሁ 9:16 ሲሆን ወደ 4:5 ትቀይሩታላችሁ ማለት ነው። ነገር ግን 16:9 ከሆነ ላንድስኬፕ ቪው ማለት ነው ሶሻል ሚዲያ ላይ ክሮፕ ሳይሆን ፖስት ማድረግ ትችላላችሁ። ይህ የምታደርጉበት ምክንያት ምንድነው? ሶሻል ሚዲያው ራሱ ክሮፕ ስለሚያደርገው የምትፈልጉበት ፓርት እንዳይቆረጥባችሁ መጀመሪያ እናንተ አስተካክሉት። ከዛ ምንድነው የምናደርገው? ክሮፕ ካደረግን በኋላ ፕሪሴታችንን አፕላይ እናደርጋለን። ትክክለኛውን ፕሪሴት መምረጥ ይኖርባችኋል። እንደ ቤዝ ነው የምንነሳው። እንደነገርኳችሁ ዝም ብለን አድ አናደርግም። እንደምታዩት የተወሰነ አጀስትመንቶችን እንሰጣለን። መጀመሪያ ይህንን ፕሪሴት እመርጣለሁኝ፣ የምፈልገውን ፕሪሴት። ከዛ በኋላ አንዳንድ አጀስትመንቶች የማያቸውን አጀስትመንቶች አጀስት አደርጋለሁ ማለት ነው። መጀመሪያ በቤዚክ እነሳለሁ። አሁን ላይ የካሜራው አፕዴትድ የሆነው ካሜራው ላይ እያንዳንዶቹን አጀስትመንት ካታጎሪ አስቀምጧቸዋል። ከቤዚክ እንጀምራለን ማለት ነው። እንደምታዩት እዚህ ጋር ዋይት ባላንሱ አሻት ነው የሚሆነው ያለው ማለትም ፎቶ ሲነሳ የነበረው ዋይት ባላንስ ነው። ስለዚህ አውቶ ላይ እናደርገዋለን ማለት ነው። አውቶ ላይ ስናደርገው እንደዚህ አይነት ቆንጆ ኢፌክት ሰጥቶናል። እኔ የምፈልገውን ኢፌክት አምጥቶልኛል ማለት ነው። ሃይላይቱን ትንሽ ዝቅ እናደርገዋለን፣ ምክንያቱም እዚህ አካባቢ ኖይዝ እንዳይኖር። ከዛም የተወሰነ ክላሪቲ እንሰጠዋለን፣ ምክንያቱም ስሙዝ መሆን የለበትም። ካር ፎቶግራፊ ስለሆነ ቴክስቸር ነገር ቢኖረው ይመረጣል። ለዛም ክላሪቲ አሪፍ አማራጭ ነው። ሌላውን አጀስትመንት ባለበት ተዋለሁ። ተወሰነ ዲሄዝ ሰጠዋለሁኝ። ከዛ ትንሽ ቫይብራንስ። የቫይብራንስ እና የሳቹሬሽን ልዩነት ምንድነው? ሳቹሬሽን ሆል ፎቶ ነው ከለርፉልነቱን የሚጨምርና የሚቀንሰው። ቫይብራንስ ግን የተደበቁ ከለሮች እና ወዲያው ኖቲስ የማይደረጉ ከለሮችን ከለር መስጠት ማለት ነው። ከዛ በኋላ ከርቭ ላይ ስለ ከርቭ የማታውቁ ካላችሁ
ከርቭ ላይ ይሄኛው ዋይት ይባላል። ይሄኛው ጫፍ ደግሞ ብላክ ነው። ከዛ በኋላ ይሄኛው ፖይንት እዚህ ስኩዌሩ ላይ ያለው ይሄኛው ፖይንት ሻዶ ነው። ይሄኛው ሚድቶን ነው። ይሄኛው ደግሞ ሃይላይት ነው። ፖይንት እያንዳንዱ ላይ ፖይንት እየፈጠራችሁ ማንቀሳቀስ ትችላላችሁ። ወደ ላይ ከፍ ባረጋችሁ ቁጥር ለምሳሌ ይሄ ሃይላይት ፖይንቱ ነው። ሃይላይቱን ከፍ እያረኩት ነው ማለት ነው። ወይም ደግሞ ልክ እንደምታዩት እንደዚህ ልክ ዝቅ ማድረግ እችላለሁ፣ ከፍ ማድረግ እችላለሁ ማለት ነው። ብዙ ጊዜ የሚመከረው የከርቭ አይነት ኤስ ከርቭ የሚባለው ነው። ይሄኛው ሚድቶን ነው። እንደምታዩት ሚድቶኑን በምፈልገው ልክ አጀስት ማድረግ እችላለሁ ማለት ነው። መጀመሪያ ካየነው ቤዚክ አጀስትመንት ላይ ካሉት አጀስትመንቶች ለየት የሚያደርገው ምንድነው? እያንዳንዷን ፖይንት ማስተካከል ስለምንችል ነው። የተወሰነ ሻዶውን ዲቴል እንዲያወጣ አደርገዋለሁኝ። አሁን የምፈልገውን አይነት ከርቭ አግኝቻለሁ ማለት ነው። ከዛ በኋላ ዲቴል ላይ እንመጣለን። ሻርፕኒንጉን እንጨምራለን፣ ኖይዝ ሪዲዩስ እናደርጋለን። እንዲሁም ከለር ኖይዝ ባለበት 25 ብዙ ጊዜ ሮ ፋይሎች ላይ የምናገኘው 25 ላይ ነው። ሻርፕኒንግ ስትሰጡ ይሄኛው ኦልሬዲ ፕሪሴቱ ጥሩ ፕሪሴት ስለሆነ ማስኪንጉም መጀመሪያም ተስተካክሏል። ሌላ ጊዜ ማስክ ስታደርጉ ሻርፕኒንግ ዝም ብላችሁ አትጨምሩ። ሻርፕኒንግ ከጨመራችሁ በኋላ ምንድነው የምታደርጉት? ማስኪንግ ላይ ብዙ ጊዜ 0 ነው የምታገኙት። ስለዚህ ምንድነው የምታደርጉት? አልትን ትጫኑና ማስኪንግ የሚለውን ከፍ ታደርጉታላችሁ። ልክ እንደዚህ ከፍ ታደርጉት የምትፈልጉትን ኦብጀክት ኤጁን እስከምታገኙት ድረስ ልክ እንደዚህ ማስክ ታደርጋላችሁ ማለት ነው። ከዛ ሙሉ ለሙሉ ፎቶ ሳይሆን አስፈላጊ የሆነው ፓርት ብቻ ሻርፕን ይሆናል ማለት ነው። ከዛ የምናገኘው ከለር ሚክሰር ነው። ከለር ሚክሰር ላይ አሁን የአዲሱ የካሜራ ራው ምንድነው አንደኛው አድቫንቴጁ ፕሪሴት በምትጠቀሙ ጊዜ የተነኩ ቦታዎችን ማለትም አጀስትመንት ያላቸውን ቦታ ልክ እንደምታዩት ከዚህ ከስሩ ዶት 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 ያስቀምጥበታል ማለት ነው። ስለዚህ እናንተ እያንዳንዱን አጀስትመንት በራሳችሁ ኤዲት ማድረግ ትችላላችሁ ማለት ነው። እሺ በዋናነት እዚህ ላይ 3 ከለሮችን አያለው፣ ኦሬንጅ፣ የሎ እና ሬድ ማለት ነው። እሱን መኖራቸውና አለመኖራቸውን መለየት ስትፈልጉ ምን ታደርጋላችሁ? የምትፈልጉት ቦታ ላይ ሄዳችሁ ሳቹሬሽኑን ከፍና ዝቅ ማድረግ ነው። እንደምታዩት የመኪናው መብራት ላይ ልዩነት አለው። ስለዚህ ከለር እዚህ ጋር አጀስት ማድረግ እንችላለን ማለት ነው። ኤችኤስኤልን የማታውቁ ካላችሁ ሂው ማለት የአንድን ስፔሲፊክ የሆነ ከለሩ መቀየር ማለት ነው። ሳቹሬሽን ምን ያህል ከለርፉል ነው የሚለውን ይለይልናል። ሉሚናንስ የሚለው ደግሞ ምን ያህል ብራይት ነው የሚለው ይለይልናል ማለት ነው። እንደምታዩት የዚህን ያህል ሉሚናንስ መቀነስና መጨመር እንችላለን ማለት ነው። በጣም ብራይት ሆኖ ሃርሽ እንዲሆን አልፈልግም። ስለዚህ እንደዚህ ከሆነ በቂ ነው ማለት ነው። ይሄንን እዚህ ያለው እንፈልገው። ኦሬንጅም አለ እዚህ ላይ እንደምታዩት። ሞር ወደ ቀይ የተጠጋ እንዲሆን ነው የምፈልገው። እንዲሁም ቢጫም አለ እዚህ ታክሲ የሚለው ላይ እንደምታዩት። ሞር በጣም እንደዚህ ወደ ቢጫ እንዲቀየር አልፈልግም። እንደዚህ እንዲሆን ነው የምፈልገው፣ ወደ ኦሬንጅ የተጠጋ። ሳቹሬሽንም እንዲኖር እፈልጋለሁ። ወደ ኦሬንጅ እንዲጠጋ ስለምፈልግ ሂውን ወደ ግራ በጣም ስላይድ አደርገዋለሁ ማለት ነው። ከዛ ቀጥታ ወዴት ነው የምንሄደው? ከለር ግሬዲንግ የሚለው እናገኛለን። የበፊቱ ላይትሩም እና የበፊቱ ካሜራ ራው ላይ ሚድቶን የለም፣ ሻዶ እና ሃይላይት ብቻ ነው የምታገኙት። ስለዚህ እነሱን አጀስት ማድረግ ትችላላችሁ ማለት ነው። አብዛኛው ፕሮፌሽናል ፎቶግራፈር ስታይሉን የሚፈጥረው ከለር ግሬዲንግ ላይ ነው። ስለዚህ አሁን ቀጥታ ሻዶ ላይ ሄዳለሁ። ኮምፕሊመንት የሚያደርጉ ከለሮችን በዚሁ ላሳያችሁ። ለሻዶ ብዙ ጊዜ ሰማያዊ ከለር ከፈለጋችሁ እዚህ ላይ መምረጥ ትችላላችሁ። እዚህ ላይም ሂው የሚለው እዚህ ሻዶ የሚለው መርጣችሁ ሂው ላይ ሰማያዊ ላይ ታደርጉታላችሁ። ከዛ ሳቹሬሽን ብዙ እንዳታበዙ ልክ እንደዚህ። ከዛ ሚድቶን ላይ ኦሬንጅ ከለር እንደምታዩት ኦሬንጅ ከለር
እመርጣለሁ። ሳቹሬሽኑን ቀንሰዋለሁ። ከዛ ደግሞ ሃይላይቱን ሬድ አደርገዋለሁ ማለት ነው። እንዲሁም ይሄኛውንም ሳቹሬሽኑን ከፍ አደርገዋለሁ ማለት ነው። ቤንዲንጉን ከፍ አደርገዋለሁ ምክንያቱም ኖቲሰብል እንዳይሆን። እንዲሁም ወደ አንዱ ባላንስ ማድረግ ትችላላችሁ፣ ወይ ወደ ሰማያዊ ወይ ወደ ሻዶ ወይ ደግሞ ወደ ሃይላይቱ ማለት ነው። ስለዚህ ትንሽ ወደ ሃይላይቱ ገፋ አድርገዋለሁ ይሄንን ስለምፈልግ ማለት ነው። ከዛ የምናገኘው ኦፕቲክስ ነው። ኦፕቲክስ ላይ ምን እናደርጋለን? ዩዝ ፕሮፋይል ኮሬክሽን እንለዋለን። ሮ ፋይል ሲሆን ራሱ አውቶማቲካሊ የካሜራውን ሌንስ አንብቦ ራሱ አድጀስት ያደርጋል። ቪግኔቲንጉን እስከ መጨረሻው መልሼ አወርደዋለሁኝ ማለት ነው። ከዛ በኋላ ምንድነው የምታገኙት? ኢፌክት ነው። ኢፌክት ላይ ግሬን ማለት ኦልድ ሉክ የሚመስለውን ነገር ይህንን ነገር የሚፈጥርልን ነው ግሬን የምንለው። ይሄኛው ሞር ቪንቴጅ ሉክ ስትፈጥሩ መጠቀም ትችላላችሁ። ሻርፕ የሆነ ፎቶን ስትጠቀሙ ግሬን ባይኖር ይመረጣል። ቪግኔቲንግ የምንለው ነገር ደግሞ እንደምታዩት ጫፉን ወደ አንድ ቦታ ፎከስ እንድናደርግ ኤጁን ማጥቆር ማለት ነው፣ ወይም ነጣ ማድረግ ማለት ነው። ካሊብሬሽን ነው ቀጣይ የምናገኘው። ካሊብሬሽን ላይ እንዲሁ በጣም ብዙ ፎቶግራፈሮች ስታይሎቻቸውን የሚፈጥሩት ካሊብሬሽን ላይ እና ስፕሊት ቶኒንግ ላይ ነው። የአሁኑ ካሜራ ላይ ከለር ግሬዲንግ ተብሎ የመጣው ማለት ነው። ይሄ ምንድነው የሚያደርገው? እዚህ ጋር ሬድ ፕራይመሪ፣ ግሪን ፕራይመሪ እና ብሉ ፕራይመሪ የሚላለ። ይሄ ምንድነው የሚያደርገው? ብሉዋችን ለምሳሌ ብሉን ብንወስድ 3 ከለር ነው የሚመሰረተው ፎቶግራፋችን። ለምሳሌ ብሉን ወደ ሳያን ወይም ወደ ዳርክ ብሉ መውሰድ፣ ወይም ግሪንን ወደ ኦሬንጅ ወይም ወደ ቢጫ ወይም ወደ ግሪን በጣም መውሰድ የሚለውን ነው የሚወስንልን። እዚህ ላይ ብዙ ነገሮችን አድጀስት ማድረግ እንችላለን ማለት ነው። ሞር የብሉ ወደ ሳያን እንዲጠጋልኝ ነው ፈልገው። ሳቹሬሽን እናወርደዋለሁ። እንዲበዛ አልፈልግም። እንደምታዩት እዚህ ጋርም ወደ ቀይ በጣም ሳስጠጋውና ወደ ኦሬንጅ በጣም ሳስጠጋው ልዩነቱ ማየት ትችላላችሁ። ትንሽ ወደዚህ ቢጠጋ ጥሩ ነው። ከዛ ሻዶውን ወደ አረንጓዴ ቲንት እንዲሆን ነው የምፈልገው። ከዛ በኋላ ምን አደርገዋለሁ? ብሉ ከለር በጣም ስለበዛ ከለር ሚክሰር ላይ ብሉ ከለርን ሳቹሬሽኑን ቀንሰዋለሁ ማለት ነው። ስለዚህ አሁን ጥሩ ሆኖልኛል ማለት ነው። እንዲሁም አኳን ከለር ተወሰነ አስተካክላለሁ ማለት ነው። ከዛ ምንድነው የምናደርገው? የምንፈልገው ፓርት ላይ መርጠን ኤዲት ማድረግ ስንፈልግ ራዲያል ፊልተር እንመርጣለን። ከዛ የምንፈልገው ቦታ ልክ እንደዚህ ድሮ እናደርጋለን ማለት ነው። ሞር ሻዶ ከፍ አደርጋለሁ ፎከስ እንዲያደርግ የምፈልገው መኪናው ላይ ስለሆነ። ሃይላይቱን ትንሽ ቆንሰዋለሁ፣ ኮንትራስት ሰጠዋለሁ። ሻዶን ከፍ ማድረግበት ምክንያት ኤክስፖዠርን ከፍ ከማድረግ ይልቅ ዳርክ የሆኑ ፎቶዎችን ለመጨመር ሻዶውን ከፍ ማድረግ የተሻለ ነው። እንዲሁም ክላሪቲ ሰጠዋለሁ የተወሰነ። ከዛ ደግሞ ሻርፕነስ ተወሰነ ሰጠዋለሁ ማለት ነው። እንደምታዩት በጣም ቆንጆ ሆኗል። ከፈለጋችሁ ሌንስ ፍሌር ወይም የምታበራ ነገር መጨመር ትችላላችሁ። እዚህ ላይ ፒኤንጂውን ከኢንተርኔት ላይ ዳውንሎድ አድርጋችሁ ማለት ነው። አሁን ልዩነቱ ማየት እንችላለን። ምን ያህል በራሳችን ስታይል ፕሪሴቶችን ቤዝ አድርገን ተነስተን ምን ያህል የራሳችንን ጥሩ የሆነ የኤዲቲንግ ስታይል መፍጠራችንን ልዩነቱን እዚህ ላይ ማየት ትችላላችሁ። ፕራክቲስ አድርጉ። እያንዳንዱ ቱል የሆነ ነገር ክሬት ለማድረግ የራሱ የሆነ አቅም አለው። ፕራክቲስ ባደረጋችሁ ቁጥር በደንብ ሶፍትዌሩን ባወቃችሁ ቁጥር ጥሩ ነገር መስራት ትችላላችሁ። የራሳችሁን ነገር መፍጠር ትችላላችሁ። እንዲሁም አንድን ለምሳሌ ይሄንን
ኤዲቲንግ ስታይል ወደድኩትን በልና በየጊዜው እያንዳንዱን ነገር እየሄድኩኝ ማስተካከል አይጠበቅብኝም። የራሴን ፕሪሴት ክሬት ማድረግ እችላለሁ። እንዴት ካላችሁ እዚህ ጋር 3 ዶት ያለችባትን ቦታ ትነካላችሁ። ከዛ ሴቭ ሲቲንግ የሚል አለ። ሴቭ ሲቲንጉን ትነኩታላችሁ። እዚህ ጋር ያሉት ነገሮች አትንኳቸው፣ ምክንያቱም ከዚህ በታች ያሉት አንቼክ የተደረጉት ቦታዎች ክሮፕ የሚያደርገው እንደምታዩት፣ እንዲሁም ስፖት ሪሙቫሎች፣ ራዲያል ፊልተር እንደነገርኳችሁ እነሱ መኖር የለባቸውም። ጀስት እንደዚሁ ባለበት ባይ ዲፎልት ሴቭ ትሉታላችሁ። ሴቭ ካላችሁት በኋላ ሎኬሽን ያስመርጣችኋል። የምትፈልጉት ቦታ ሎኬት አድርጉት። ብዙ ጊዜ የካሜራው ሴቲንግ ላይ ነው የሚላችሁ። የራሳችሁን ፎልደር ክሬት አድርጉና አስቀምጡት። ከዛ በኋላ የት ታገኙታላችሁ? ፕሪሴት ውስጥ ገቡና መጨረሻ ላይ ዩዘር ፕሪሴት የሚል አለ። ዩዘር ፕሪሴት ውስጥ ሴቭ ያደርጋችሁን ታገኙታላችሁ። እዚህ ውስጥ ዩዘር ፕሪሴት ውስጥ በጣም ብዙ ፕሪሴት ስላለ ፕሪሴታችሁን አንዴ ካገኛችሁት በኋላ ለምሳሌ ይህን ፕሪሴት በጣም ተመቸኝ እንበልና ምን ታረጉታላችሁ? እዚህ ጋር የፌቨራይት ምልክቷን ስትነኳት መጀመሪያ ላይ ያስቀምጥላችኋል ማለት ነው። ስለዚህ ምንጊዜም ፕሪሴቶቻችሁን ሴቭ ብታደርጉ ይመከራል። እንዲሁም ደግሞ እንደ ፊልተር ከመጠቀም ይልቅ እንደ ቤዝ መነሳት ጥሩ ነው። እንደምታዩት መጀመሪያ ፎቶ እንደዚህ ነበረ። ፕሪሴቱን ዝም ብዬ አፕላይ ባደርገው ነው፣ ግን ከዛ በኋላ የራሳችን የሆነ ማይነር አጀስትመንት አድርገን ልክ እንደዚህ አይነት ቆንጆ ኢፌክት ፈጥረናል ማለት ነው። እናንተ በሚመቻችሁ ስታይል አጀስት ማድረግ ትችላላችሁ። በዋናነት ብቻ ቱሎቹን ወቋቸው፣ ምን ይሰራሉ የሚለውን ወቋቸው፣ ፕራክቲስ አድርጉ። እኔም በቻልኩት መጠን ቪዲዮዎችን ለመልቀቅ እሞክራለሁ። በሌላ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ።